ሰላም ጤና ይስጥልኝ ውድ የኢትዮ ዩኒክ ቤተሰቦች፣ እንደምን አላችሁ? ሁላችሁም በያላችሁበት ሰላም፣ ፍቅር፣ ጤና አብዝቶ እንዲሰጣችሁ እየተመኘው ዛሬ እንግዲህ ይዤላችሁ የመጣሁት ከሰዎች ጋር ያለንን ተግባቦት ለማዳበር የሚረዱ 9 ነጥቦችን ይዤላችሁ መጥቻለሁ። አብራችሁኝ የሆናችሁ እስከ መጨረሻው እንድትከታተሉኝ የአክብሮት ግብዣዬ ነው። እንግዲህ ብዙ ሰዎች ከሰዎች ጋር ያላቸውን ተግባቦት ለማዳበር እጅግ በጣም አብዝቶ ይፈልጋሉ። እነዚህ መሪዎች ተከተላችሁ ነገሮችን በቀላሉ መቀየር እንደምትችሉ እመክራችኋለሁ ማለት ነው። የመጀመሪያውና አንደኛው ነጥብ ጥሩ አድማጭ መሆን ነው። ተግባቦትን ለማዳበር ከሚረዱ ጠባያት ዋነኛው ጥሩ አድማጭነት ነው። ሰዎች የሚናገሩበት ሰዓት ተናግረው እስኪጨርሱ አለማቋረጥ አይናቸውን መመልከት፣ በንግግር መሃልም መረዳታችሁን ለማመልከት ጭንቅላታችሁን ወደ ላይና ወደ ታች መነቅነቅ፣ ተናግረውም ከጨረሱ በኋላ መናገር የፈለጉትን ሀሳብ በጥቂት ቃላት ማጠቃለል የጥሩ አድማጭነት ምልክቶች ናቸው። የፊት ገጽታችንና የእጅ እንቅስቃሴያችን ነው። በንግግር ወቅት ያለን የፊት እና የእጅ እንቅስቃሴ ስለምናደርገው ሀሳብ ስለምንናገረው ሀሳብ የሚያበረክተው አስተዋጽኦ ከፍተኛ ነው። ለምሳሌ አስደሳች ሀሳብ ለመናገር እየሞከርን የፊት ገጽታችንን ማኮሳተር፣ ማጨማደድ እና የአይን ሽፋሽፍታችንን መሰብሰብ ለአድማጫችን ተቃራኒ መልእክት ይልካል። ስለዚህም ከምንናገረው ሀሳብ ጋር ውህደት ያለው የፊት ገጽና የእጅ እንቅስቃሴ ሊኖረን ይገባል ማለት ነው። ሶስተኛ፣ ፍሬ ሀሳቡን በተወሰነ ቃላት መግለጽ። የሰው ልጅ ትኩረትን ሰጥቶ አንድን ድርጊት መከወን የሚችለው ለጥቂት ደቂቃዎች ስለሆነ በንግግር ወቅት በጥቂት ቃላት የምንፈልገውን ሀሳብ መግለጽ ይገባናል። የምንናገረውንም ሰው በዚያች በሚናገረን ሰዓት ብዙ የሚያሳስቡትና ጊዜ ሊሰዋላቸው የሚፈልጋቸው ብዙ ጉዳዮች እንዳሉት በማመን አጭርና በተመረጡ ቃላት የተሟላ ንግግር ብናደርግ ጥሩ ተግባቦት ይኖረናል። አራተኛ፣ ትኩረትን የሚያሳጡ ነገሮችን ማራቅ። ተንቀሳቃሽ ስልክ እንዲሁም የዕለት ተዕለት ኑሯችን በገባበት ጊዜ ውስጥ ከሰዎች ጋር የምናደርገው በምንነጋገርበት ወቅት የምንጠቀማቸው ከሆነ ተገቢ ያልሆነ ትርጉም ይሰጠናል። ለምንናገረው ሰው ወይም ስለሚናገረው ሀሳብ ግድ እንደሌለን ያሳብቃል። ስለዚህም በንግግር ወቅት ተንቀሳቃሽ ስልካችንን ጨምሮ የምናከናውኑ ማንኛውንም ስራ አቁመን ሙሉ ትኩረታችን በመስጠት ልናዳምጥ እንዲሁም ምላሽ ልንሰጥ ይገባናል። አምስተኛ፣ አቀማመጥን ማስተካከል። ወደ ጀርባችን ተለጥጠን መቀመጥ፣ ጀርባችንን መስጠት ወይም ፊት ወደ ተቃራኒው አቅጣጫ ማዞር የመሳሰሉ አቀማመጦች ተግባቦትን አስቸጋሪ ሊያደርጉ ስለሚችሉ ወደምንናገረው ሰው አቅጣጫን ማስተካከል እንዲሁም ጠጋ በማለት አቀማመጣችንን ማስተካከል ይገባናል ማለት ነው። ስድስተኛ፣ የሚያናግሩን ሰው ስሜት መረዳት። እጅግ የሚያሳዝን ታሪክ እየነገረን ስሜታችን ከቁብ ሳንቆጥር ቅጭም ባለ አኳኋን የምትለው ይገባኛል ብንል ተአማኒነት ያሳጣናል። የተናገረውን ስሜት ወደ እኛም ዘልቆ እንዲገባ በመፍቀድ ከቻልን መልካም ተግባቦት ይኖረናል። ሰባተኛ፣ ንግግርህ ፍሰት ያለውና ያልተዘበራረቀ እንዲሆን ማድረግ። ከአንድ ሀሳብ ወደ ሌላ ሀሳብ መዝለል፣ ውልና ማሰሪያ የሌለው ንግግር፣ ውይይትና ክርክር ማድረግ መጨረሻው የማያምር ነው። ስለዚህም ትኩረትን በአንድ ሀሳብ ላይ ብቻ በማድረግ ያልተዘበራረቀ እንዲሁም ፍሰቱን የጠበቀ ንግግር በማድረግ ርዕሱን አጠናቆ ወደ ሌላው መሻገር ተገቢ ነው። ስምንተኛ፣ በየንግግሩ መሃል የሚገቡ ድምፆችና ቃላትን ድግግሞሽን ማስቀረት። ብዙውን ጊዜ ሰዎች ሀሳባቸውን ከመከታተል ይልቅ ወደዚህ ድምጸት አተኩረው እንዲያፌዙ ይጋብዛል። ስለዚህም አ ወይም እም የሚሉ ድምጾችን ማስወገድ ይገባናል። እንዲሁም እና ማለት ነው እና ምናምን የሚሉ ቃላቶችን መደጋገም ንግግራችንን አሰልቺ ሊያደርጉት ስለሚችሉ ማስወገድ ይገባናል። ዘጠነኛ፣ የድምጻችንን ቃና እንደየሀሳባችን ማቀየር። በንግግር ወቅት አንድ ቃና ብቻ ያለው
ወጥ ንግግር ማድረግ ለሐዘኑም ለደስታውም ለቁጣውም ተመሳሳይ ድምጸት ለመጠቀም የአድማጭ ትኩረት እንዲበታተን የሚጋብዝ ነውና አንዴ ከፍ አንዴ ዝቅ አንዴም ለጥቂት ሰከንዶች ዝም እያለን በተለያየ ቃና የታጀበ ንግግር ማድረግ የአድማጭን ትኩረት ለመሳብ እጅግ እስከ ንግግሩ መጨረሻ ሰብስቦ ለማቆየት ይረዳናል። እንግዲህ ተመልካቾቼ ዛሬ ይዤላችሁ ከመጣሁት ሐሳብ ብዙ ነገር እንደምትረዱ ተስፋ ያረኩኝ ለሚቀጥለው ቪዲዮ የተለያዩ ሐሳቦችን ይዤላችሁ ቀርባለሁ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑልኝ።